እሺ፣ ሰላም ሰላም ሰላም፣ እንዴት ናችሁ? እንደምን ሰነበታችሁ? እንግዲህ ከተወሰነ ጊዜ በኋላ ወደ ላይቭ ተመልሰናል። እንግዲህ ዛሬ የማነሳቸው አራት አራት ዋና ዋና ነጥቦች አሉ። የመጀመሪያው የዛሬ የመቀሌ ረብሻና ሁከት እንዲሁም የህወሓት እርምጃ ይሆናል። ሁለተኛው ስለ ትናንት የነበረው ፕሬስ ኮንፈረንሳችን ምን ይመስላል፣ ምን አንደምታ ነበረው፣ እንዴት ተጠናቀቀ ይላል። ሶስተኛው ደግሞ የህወሓት ሰልፍ ሰሞኑ በትግራይ ውስጥ የምልሻ የልዩ ኃይል ሰልፍ የውሸት መሳሪያ የኮካኮላ ማከፋፊያ እያደረጉ መድፍ አለን ብለው መደንፋት፣ መጎረር፣ መዋሸት ነበረ። ስለ እነዚህ ጉዳዮች ለማውራት እፈልጋለሁ ማለት ነው። እና በመጨረሻም ስለ እኔ በግል ስለተቃጣው የግድያ ሙከራና የተያዙ ሰዎችም አሉ። ስለዛ ጉዳይ ለማውራት እፈልጋለሁ። በመጀመሪያ ደረጃ ውድ ኢትዮጵያውያን ተከታዮቼ፣ እንዲሁም የፈንቅል ደጋፊዎች ስለ እኔ ደህንነት ተጨንቃችሁ እንዴት ነህ ሰላም ነህ ወይ ብላችሁ የደወላችሁልኝ የጻፋችሁልኝ በጣም አመሰግናለሁ። እኔ ምንም አይደለሁም፣ አንድ ተራ ሰው ነኝ። ይህን ያክል አስባችሁ፣ ይህን ያክል ተቆርቁራችሁ ደህንነት እንዴት ነው፣ ራስህን ጠብቅ፣ እንዴት እየሆንክ ነው ብላችሁ ለጠየቃችሁኝ የጠፋ ብላችሁ ለተጨነቃችሁ ውድ ኢትዮጵያውያን ወንድሞቼ በፈንቅል ስም ላቅ ያለ ምስጋናዬን ለማቅረብ እፈልጋለሁ። ስለዚህ የመጀመሪያ ዛሬ የተነሳው ሁከት፣ ብጥብጥ፣ የህወሓት እርምጃ ምን ይመስላል የሚል ለማቅረብ እሞክራለሁ። ሐምሌ አራት አይሚን ነሐሴ አራት 12ኛው ወር 2012 በመቀለ ግርግር ተነስቶ ሱቆች ተዘግተው ድንጋይ ውርወራ ተጀምሯል። ለዚህ ግርግር ዋና መንስኤው በትግራይ ውስጥ ህወሓት እያካሄደው ያለው አፋኝ የሆነ አገዛዝ ነው። አሁንም ህወሓት በትግራይ ወጣቶች የኃይል እርምጃ እየወሰደ ካድሬዎች የአባቶቻቸው መሬት እየነጠቁ ለግል ጥቅማቸው እያዋሉ፣ በመቀለ ዙሪያ በእንደርታ ሰብአ እንደርታ ተወላጆች ግን ግፉ አሁንም እንደቀጠለ ነው። እንደምታውቁት በመቀለ ዙሪያ ከፍተኛ የሆነ የመሬት ዝርፊያና ወረራ ተካሂደዋል። የአባቶቻቸውን መሬት በእንቁላል ዋጋ ያጡ የመቀለ ሰብአቶች አሁን ያን ጥያቄ ተደራጅተው መጠየቅ ጀምረዋል። እናንተ ከየትኛው ቦታ መጥታችሁ እኛ የአባቶቻችን የባላባትነት መብታችን ነጥቃችሁ ቤት ሰራችሁ፣ እኛ እንዴት እንሁን ብለው ከሁሉም የእንደርታ አካባቢዎች ተውጣጥተው ወደ ማዘጋጃ ቤት በመሄድ በተደጋጋሚ ጥያቄ ቢያነሱም ይህን ጥያቄያቸው የሚሰማ ጠፍቶ ህወሓት ጥያቄውን በተገቢ መንገድ በሰላም ከመመለስ ይልቅ ኃይል እርምጃ የጠየቀ በማፈን የጠየቀ ያለ ስምስም በመስጠት ባንዳ ተላላኪዎች ብልጽግና የላካቸው ፈንቅል የላካቸው በሚል በተደጋጋሚ በዚህ ዓመት መፍትሄ ሊያገኙ አልቻሉ። እንግዲህ በሰብአ እንደርታ ያለው ችግር ሁላችን የምናውቀው ነው። መሬት ተዘርፈዋል። ወጣቱ ስራ አጥ ሆነዋል። የህወሓት ካድሬዎች የህወሓት ባለስልጣናት ግን ካፒታሊስት ባለሀብቶች ሆነው በፎቅ ላይ ፎቅ፣ በቤት ላይ ቤት፣ በመኪና ላይ መኪና ሌክዠሪ ህይወት እየኖሩ አብዛኛው የትግራይ ወጣት በይበልጥ ደግሞ የሰብአ እንደርታ ወጣት በመከራና በችግር አለ። ይህ ችግራቸው ሲጠይቁ ግን ምላሹ ምንድን ነው? ነገ ዛሬ አንድ ግማሹ ማሰር ማፈን ነበረ። ስለዚህ በዚህ የተቆጡ የሰብአ እንደርታ ወጣቶች ከአይደር ጀምረው እስከ 16 ቀን ዛሬ ያስነሳሉ። ሰልፍና ነውጥ ሲያስነሱ የህወሓት መሪዎች ጥያቄያቸውን በሰላማዊ መንገድ ከመመለስ ይልቅ የተለመደው አፈና ቀጠሉበት። ወጣቶችም ራሳቸውን ለመከላከል ገጀራ ይዘው ወጡ። በድንጋይ ወረወሩ። ወጣቶችና በልዩ ኃይል በጸጥታው ኃይል ከፍተኛ የሆነ ግጭት ተከሰተ። ከተከሰተ በኋላ አንድ ልጅ ለመጀመሪያ ጊዜ ይሞታል። ልጁ ከሞተ በኋላ ወጣቶች አሁንም ተመልሰው በማምጣት ጥቁር ሸሚዝና ኮፍያ ጥቁር ለብሰው ሐዘናቸው ለመግለጽ ሲወጡ፣ አሁንም በአጠቃላይ ህወሓት አፈናው የጸጥታ ኃይሉ በመጨመር በወጣቶች ላይ ግፍና ድብደባ አካሂደዋል። ባለን መረጃ መሰረት ዛሬ በመቀለ ሁለት ወጣቶች ሙተዋል። ከሀያ በላይ አካላቸው ጎድሎ ከፍተኛ ጉዳት ደርሶባቸው በአይደር ሆስፒታል እየታከሙ ይገኛሉ።
ስለዚህ የሚያሳየው ምንድነው? እንግዲህ የትግራይ ወጣት እንደተነሳ ለመብቱ እንደተነሳ እንደማይመለስ ካሁን በኋላ መፍራት የለም። ካሁን በኋላ ህወሓትን ፈርቶ ጥይትን ፈርቶ ዱላ ፈርቶ ቤት የሚቀመጥ ወጣት የለም። ስለዚህ ይህ ተጠናክሮ መቀጠል አለበት። ሞት ለመብት ለመውቱ የሚሞት ጀግና ነው። ለነጻነት የሚሞት ጀግና ነው። እኔ ለነጻነቴ እሞታለሁ። ለጀግንነቴ እሞታለሁ። ለመሬቴ እሞታለሁ። ለትግራይ እሞታለሁ። ስለዚህ የትግራይ ወጣቶች የሰብ አንደርታ ወጣቶች አሁንም ቀጥሉ፣ ታገሉ፣ እንዳትመለሱ። ፈንቅል ከጎናችሁ ነው። ፈንቅል ኢትዮጵያውያን ህዝብ አስተባብሮ ከጎናችሁ በመቆም በወራቶች ውስጥ ህወሓት አሽቀንጥረን እንጥለዋለን። ህወሓት እናሸንፈዋለን። ህወሓት ፈሪ ነው። ህወሓት ሌባ ነው። ህወሓት ጨካኝ ነው። የትግራይ ወጣት ሆይ እንዳትመለስ። ወጀራ ተነስ፣ ራያ ተነስ፣ ሽሬ ተነስ፣ አጋሜ ተነስ፣ እንደርታ ተነስ፣ ሁመራ ተነስ፣ ወልቃይት ተነስ። ህወሓት አሁን ቀቢጻ ተስፋ ነው፣ ፉጎራ ነው። መሳሪያ የለው፣ ምን የለው፣ እያየናቸው ነው። ስለዚህ በሞት የሚመለስ ትግል የለም። ትናንት ቀረኮ እየሞተ ነው። ይህ ትንሽልም እንኳን ቢሆን የማያጠግም እንኳን ቢሆን ከህወሓት የተሻለ ለውጥ የተገኘው ቀሮ ከስናይፐር ከታንክ ጋር እየገጠመ ነው። ስለዚህ የትግራይ ወጣት አንተ ከቀሮ ታንሳለህ? ከፋኖ ታንሳለህ? ለምንድን ነው ቤት ዝም ብለ እየገደሉ ዝም የምትለው? ተነስ። አሁን እንደርታ ተነስተዋል። እንደርታ ሲነሳ ወጀራት ዝም እንዳትል። ወጀራት ሲነሳ እንደርታ ዝም እንዳትል። ሽረ ወጣት ዝር እንዳትል። የሽረ ወጣት ወይ ወርቅህ እኮ የትዕምት ኩባንያ በቀን 5 ኪሎ ወርቅ እየወሰዱ በሽረ ላይ ምን ትምህርት ቤት ሰሩልህ? ምን መንገድ ሰሩልህ? እስኪ ጥያቄ አንሳ። አጋማ አድግራት ምን ሰሩልህ? ምን አረጉልህ? ራያራዩማ ለመሬትህን ወስደው አፈርህን ሽጠው እንጨትህን ቆርጠው ጫካህን ጨፍጭፈው በለስህን አጥፍተው ምንድን ነው የሰሩልህ? ለምንድን ነው ሞት የምትፈራው? ተነስ። ስለዚህ ወጣቶች ተነስተዋል። ፈንቅል ከወጣቶች ጎን ነው። ኢትዮጵያውያን ከፈንቅል ጎን ናቸው። ህወሓት ሊወድቅ የሚችለው በፈንቅል ብቻና ብቻ ነው። 100% እርግጠኛ ነኝ። ከአሁን በኋላ ከህወሓት ጎን ምርጫ የሚቆም ራሱ ወንጀለኛና ጠላት ነው። የኢትዮጵያ ጠላት ነው። ስለዚህ ዛሬ አኩሪ ጀግንነት የመቀለ ወጣቶች የእንደርታ ወጣቶች ፈጽመዋል። አዎ ሁለት ጀግኖች አጥተናል። ሁለት ሙተዋል። ግን ቢሞት ምን ማለት አይደለም። ካልሞትክ፣ ካልታሰርክ፣ ካልተገረፍክ ነፃነት የለም። ነፃነት የሚመጣው ቁጭ ብለህ በጸሎት አይደለም። ነፃነት የሚመጣው በመሞት በመታሰር ነው። ዛሬ እኔ ሙቼ ነገ ሚሊዮኖች ነፃነት ያገኛሉ የሚል መንፈስ ከያዝን ብቻ ነው ነፃነት ሊመጣብን የሚችለው። ስለዚህ ተነሳችሁ የመቀለ ሰብ አንደርታ ወጣቶች ቀጥሉበት። ፈንቅል ከጎኛችሁ ነው። ኢትዮጵያውያን ከጎኛችሁ። ፌደራል መንግስትም ህግ ማስከበር ግዴታ አለበት። የመቀለ ወጣት በጥይት እየሞተ በአደባባይ እየተገደለ ዝም የሚል መንግስት ካለ እኛም ለዚህ መንግስት እንቃወማለን። የትግራይ ወጣት ኢትዮጵያዊ ነው። የፌደራል መንግስት ከቻለ ህግ ያስከብር፣ ካልቻለ አሁንም ስልጣኑን ይልቀቅ። የትግራይ ወጣት በጥይት እየተደበደበ ዝም የሚል መንግስታችን አይደለም። ካሁን በኋላ በቃን። ሮሮው በቃ፣ መከራው በቃ፣ ጭቆናው በቃን። የትግራይ ህዝብ ምን ያድርግ? የትግራይ ወጣት ምን ያድርግ? እነሱ እስከ መቼ ነው እያስፈራሩን የሚኖሩት? እስከ መቼ ነው ፉኮራ? እስከ መቼ ነው ቀሮርቶ በዛ? ስለዚህ አሁንም የትግራይ ወጣት አይዟችሁ፣ አድግራቶች፣ አጋማዎች አይዛችሁ፣ ራያዎች ተነሱ። ስበራያ ከፈንቅል አብሮ ይሰራል። ጥሒስ ወጀራት ከፈንቅል አብሮ ይሰራል። ወርቃይት ከፈንቅል አብሮ ይሰራል። ህወሓት የወራቶች እድሜ ነው የቀራት። አሸንፈናታል። እነሱ በእኛ ላይ እየተጫወቱብን የሚኖርበት ጊዜ አብቅተዋል። ካሁን በኋላ ህወሓት የሚጨቁንበት ጊዜ የለም። 66 ትውልዶች አዛውንቶች በእኛ ደም እየቀለዱ የሚኖርበት ጊዜ ማብቃት አለበት። አሁንም አብቅተዋል። ስለዚህ ዛሬ መቀለ ሰብ አንደርታ ሁለት ወጣቶች ብናጣም ይኸው ትግሉ እንደተጀመረና
ህወሓት በቅርብ ጊዜ ለቀሮና ፋኖ እንዳደረጉት አይነት ትግል አድርገን አሽቀንጥረን እንደምንጥላት አንዱ ማሳያ ነው። ስለዚህ አይዟችሁ ቀጥሉ፣ ትግሉ ይቀጥል፣ ሞት ይመጣል፣ መከራ ይመጣል ያለ ነው። እኛም እኮ አሁን የተለያዩ መከራዎች ያደረጉብን ነው። ከኛ ተማሩ፣ ነፃነት የሚጀምረው ከራስ ነው። እስኪ ራስን አውጣ። በፌስቡክ ተደብቀህ የምታወራ እኔ ነኝ በል ሙት። ምንም ማለት አይደለም። በጀግንነት መሞት ለነፃነት ሞት ክብር ነው። ይህ መቀጠል አለበት። ይህ መንፈስ ይዘን የትግራይ ወጣት ተነስ። እመኑኝ፣ ከህወሓት መቃብር በኋላ ትግራይ ሰላም ትሆናለች፣ ኢትዮጵያ ሰላም ትሆናለች። ከሌሎች ብሔር ብሔረሰቦችና ህዝቦች በሰላም ተፋቅረን እንኖራለን። እኛ ጠላታችን ህወሓት ነው፣ ሌላ ጠላት የለንም። የትግራይ ህዝብ ጠላት 30-45 ዓመት ሙሉ እየጨቆነ ያለው ምንም መሰረተ ልማት ያልሰራ፣ የሥራ ዕድል ያልፈጠረ፣ ለእነሱና ለቤተሰቦቻቸው ብቻ በሙቸት የሚኖሩ የህወሓት የሰፈር ብቻ እንጂ የትግራይ ህዝብ የተጠቀመው የለም። ስለዚህ የትግራይ ወጣት ተነስ። እነዚህ እኮ ነውሮኞች ናቸው። ስለተቃወምካቸው እኮ ብዙ ነገር ያወራሉ። ሌላ ስራ እኮ ትተውታል። አሁን አሸንፈናቸዋል እኮ። ስለዚህ ትግላችን አሁንም ይቀጥል። ዛሬ መቀለ ላይ ሙሉ ሱቆችን ተዘግተው ውለዋል። ከአይደር ጀምሮ የተወሰኑ ክፍለ ከተማዎች ሱቆቹ ተዘግተው ነው ያሉት። የህወሓት የጸጥታ ኃይሎች ከሌላ ቦታ በማምጣት መቀለ 70 አንደርታ እንድትከበብ ነው የተደረገው። ሁለት ወጣቶች ብናጣ ብዙዎች ቢቆስሉም ይህ መቀጠል አለበት። እንደዚህ አይነት አመጽ ተቀጣጥሎ መቀጠል አለበት። አይወርድም። አሁንም እንደ ቀሮና ፋኖ እንደ እባብ ጭንቅላታቸውን ቀጥቅጠን ካላባ ሰዎች እድሜ እንዲኖሩ ከነሱ አልፎ ደግሞ አውሮፓና አሜሪካ ልጆቻቸውን ያስተማሩ እነሱን ወደ ጣት እንዲገዙን ነው የሚፈልጉ። የሚገርማችሁ ነገር ሐቂህ ነው። እስኪ ትግራይ ውስጥ አዲስ ፊት የለም? አዲስ መሪ የለም እንዴ? ከነሱ ውጭ እኮ ሌላ የለም። ሌላ ወጣት ሐሳብ ማመንጨት አይችልም? ሌላ የተማረ የለም ትግራይ ውስጥ? እስኪ እንደዛ ብላችሁ ራሳችሁ ጠይቁ። በቃ እነሱ ነው ትግራይ የፈጠሯት። ትግራይ የትግራይ ማህፀን እነሱን ብቻ ነው የወለደው። ስለዚህ የትግራይ ወጣት ሆይ አይዟችሁ፣ ቀጥሉ። ፈንቅል ዝግጅቱን ሙሉ ዝግጅቱን ጨርሰዋል። ከስበራያ፣ ከጥሒሳ፣ ከሽሬ፣ ከሁሉም የትግራይ አካባቢ በመሆን በአጭር ጊዜ ውስጥ ህወሓት እናስወግዳታለን በእርግጠኝነት። ህወሓት ማስፈራሪያ ነው። አይታችኋል፣ በሰልፉ ላይ የነበረ የለስላሳ ካሳ አድርገው መድፍ እንዳላቸው ነው። ይህ በህገ መንግስቱ አይፈቀድም። የክልል ጸጥታ ኃይል ከስናይፐር በላይ መታጠቅ አይችልም። ትግራይ ውስጥ ያለው መከላከያ ሰሜን እዝ ከሁሉም የጠነከረ ነው። ለልዩ ኃይሉ በደቂቃ መብላት ይችላል። ግን ህግ ስለማይፈቅድ ነው፣ ሰላም ስለሚፈለግ ነው፣ ደም መፋሰስ ስለሚጠይቅ ነው እንጂ ይህ በሁለተኛው ዓለም ጦርነትና በአንደኛው ዓለም ጦርነት የተሰራ ክላሽንኮፍ ታጥቀው የሚፎክር አይደለም። ግን ጦርነት አያስፈልግም። ለእነዚህ በደቂቃ ማጥፋት ቀላል ነው። ግን እነሱ አሁንም በቃ የሳይኮሎጂ ጨዋታ ለመጫወት መድፍ እንዳላቸው፣ ታንክ እንዳላቸው፣ ሚሳኤል እንዳላቸው ያው አይተናል። በየካቲት 11 የሰሜን ኮሪያ በማስመሰል ላሜራ አድርገው ኒኩለር ለሚመስል ነገር እንደሰሩ። ስለዚህ በዚህ እንዳንደናበር። መጀመሪያ ጦርነት እንኳ ቢሞክሩ በሐሳብ ተሸንፈዋል። በሐሳብ የተሸነፈ ጦርነት ሊሳካለት አይችልም። ጦርነት የሐሳብ ውጤት ነው። ወደ ጦርነት ከመቅጠም በፊት እኮ መጀመሪያ ከአንተ ጋር ያለው ማመን አለበት። ለማን ነው የሚሞተው? ለምንድን ነው የሚሞተው ብሎ ያላመነ ኃይል ጦርነት ገጥሞ ሊያሸንፍ አይችልም። ህወሓትም ያለው ሐቅ ይሄ ነው። አሁን ያ ልዩ ኃይል የተባለ ገና በ16ና 17 ዓመቱ ከየቤቱ እየለቀሙ ለምን እንደሚሞት ለማን እንደሚሞትም አያውቅም። አይሞትም፣ መሞትም አይጠበቅበትም። የትግራይ ህዝብ የሚፈልገው አሁን ሰላም፣ የትግራይ ህዝብ የሚፈልገው መልካም አስተዳደር፣ የትግራይ ህዝብ የሚፈልገው ፍትሐዊ ሀብት ክፍፍል እንጂ እድሜ ልክ የጦርነት ነጋሪት እየነገርክ ተነስ፣ እገሌ መጣብህ፣ ተከብሃል የሚባሉ ወሬዎች መቅረት አለባቸው። በዚህ ወር ብቻ 3 ጊዜ ሰልፍ አድርገዋል። ምንድን ነው? ለማን ሊወር ነው? ከማን ጋር ሊዋጉ ነው? ሰልፉ የምን ምርኢት ነው? የትግራይ ጦርነት ነው የሚፈልገው? ከማን ጋር ነው የሚዋጋው? ያው ልዩ ኃይል
አንዳንድ ልዩ ኃይሎች እርምጃ ወስደዋል። ወደ 35 የሚጠጉ የትግራይ ልዩ ኃይል የታጠቁ እጃቸውን ለአማራ ወንድማቸውን ሰጥተዋል። አሁንም ይህ መቀጠል አለበት። የአማራና የትግራይ ህዝብ ከኢትዮጵያ ካሉ ብሔር ብሔረሰቦች በጣም የሚቀራረቡ ህዝቦች ናቸው። እውነታው ይህ ነው። እናንተ አታጣሉንም። እና የእናንተ የውሸት ንትርካችሁ እዛው ጣሉት። ማንም አያምናችሁ። አማራ የትግራይ ህዝብ ወዳጅ እንጂ ጠላት ሆኖ አያውቅም። በታሪካችንም ጠላት የለንም። ጠላት ስርዓት እንጂ ጠላት ብሔር የለም በኢትዮጵያ ላይ። እናንተም የትግራይ ህዝብ አትወክሉም፣ ወክላችሁም አታውቁም። ከትግራይ ህዝብ አብራክ የወጣችሁ አይደላችሁ። ከዚህ ሩሩ ዲሲፕሊን ስነ ምግባር ያለው በእምነቱ የጠነከረ አስተሳሰቡ የረቀቀ አብሮ መኖር የሚፈልግ ህዝብ እናንተን አትወክሉም። እናንተ ከየት ዓለም እንደመጣችሁ ራሱ በጣም ነው የሚገርመው። እድሜ ልክ በስልጣን ኮርቻ ለመኖር እናንተ ደም የጠማችሁ ደም መጣጮች ዛሬም እንደ ትናንቱ ልታባሉን ልታጫርሱን። ኧረ ተው፣ የትግራይ ህዝብ ይኑሩበት። ስለዚህ አማራ ጠላታችን አይደለም፣ ሌላው ብሔር ብሔረሰቦች የትግራይ ህዝብ ጠላት አይደለም። እናንተ ናችሁ የኢትዮጵያ ጠላት። አሁንም በሰላማዊ መንገድ ስልጣናችሁ ካላስረከባችሁ ይኸው እንኳን ዛሬ ልዩ ኃይልና ምልሻ የሁለተኛ ዓለም ጦርነት የተነሳ ክላሽንኮቭ ይዛችሁ ትናንት ታንክ በእጃችሁ መድፍ በእጃችሁ አየር ኃይል በእጃችሁ ደህንነት በእጃችሁ ፌዴራል ፖሊስ በእጃችሁም ኢትዮጵያን አላሸነፋችሁ። ህዝብን የሚያሸንፍ ስርዓት የለም በዓለም። አንድ ስርዓት የፈለገው መሳሪያ ቢታጠቅ ህዝብን ማሸነፍ አይችልም፣ ከቶም አይቻለውም። ስለዚህ እናንተ ነገ ጠዋት እናሸንፋችኋለን። በእርግጠኝነት ፈንቅል ያሸንፋችኋል። እኛ ተነስተናል። ይህ ቀረርቷችሁና ፍኮራችሁ እዛው። ይህ ሳይኮሎጂ ለመብላት ተውት። ታውቃችኋል፣ ማንም ሰው ያውቃችኋል እናንተ ማን መሆናችሁ። ስለዚህ ይህ ፍከራና ቀረርቶ የዛሬው ትናንቱ የነበረው የምልሻ ሰልፍ ባይዘዋይ ምልሻው ተገደ ነው እየወጣ ያለው። ካልወጣህ ትቀጣለህ እየተባለ ነው። ሶስት መቶ ብር እንዲቀጣ ውሳኔ ተሰጥቶበታል። ሰልፍ ላይ ያልተገኘ እንግዲህ ሰውት ሀገር በኮሮና በምታመስበት ጊዜ በላይ ሀገር ክልል ላይ ከፍተኛ ስርጭት ባለባት ትግራይ ክልል ለህዝቡ ደንታ ስለሌላቸው ጦር ምርኢት አቤት ጦር አይተናል። መካናይዝድ ኃይል ኮማንዶ ነው የሰለጠነ ሄሊኮፕተር። በጣም ያሳዝናል። በ21ኛው ክፍለ ዘመን ስለ ጦርነት መስበክ በጣም አሳፋሪ ነው። ሐሳባቸው ስለጨረሱ፣ በሐሳብ ስለተሸነፉ፣ በሐሳብ ከገጠሙ ሊያሸንፉ ስለማይችሉ ስለሚያውቁ የቀቢጸ ተስፋ አሁን ቀቢጸ ተስፋ በቃ ተያይዘን እንጥፋ አይነት አካሄድ ዋጋ የለውምና እነሱ ጦርነት ቢጎስሙም የጦርነት ነጋሪት ቢናገሩም ምንም ያመጡት ነገር የለም የሚል ሐሳብ ነው ያለን። ኮንፈረንሳችን ስንሄድ ትናንት ፈንቅል ነሐሴ 3 12ኛው ወር 2012 ዓመተ ምህረት ትልቅ ሀገር አቀፍ ፕሬስ ኮንፈረንስ አካሂደዋል። በዚህ ፕሬስ ኮንፈረንስ ስፔሻሊ በአዲስ አበባ ውስጥ የሚገኙ የትግላችን የትግራይ ተወላጆች ደጋፊዎች እንዲሁም ታዋቂ ሰዎች የተገኙበት ትልቅ ሀገር አቀፍ ፕሬስ ኮንፈረንስ ነበር። በጌት ፋም ሆቴል የተካሄደ ኮንፈረንስ ነበር። እንግዲህ በዚህ ኮንፈረንስ ከ35 በላይ ሚዲያዎች ታዋቂ ሰዎች ተገኝተዋል። እኛ በጣም ነው ደስ ያለን ያዘጋጀነው። ብዙ ሰዎች ተገኝተዋል። ሐሳባችን ከደጋፊዎቻችን የተለያዩ ጥያቄዎች ተነስተዋል። እኛም በአቅማችን በሚፈቅደው መንገድ ተገቢ ምላሽ ሰጥተናል። እንግዲህ የትናንትናው ኮንፈረንስ ትግላችን ወደ ላቀ እንደተሸጋገረ ወደ ተግባር የሚገባበት በአጭር ጊዜ ህወሓት የምናሸንፍበት መንገድ የቀየስንበት ትልቅ ኮንፈረንስ ነበረን። ስለዚህ ኮንፈረንሱ እጅግ ውጤታማ ካሰብነው በላይ የተሳካ ስፔሻሊ ከኢትዮጵያውያን ብዙ ድጋፍ የተቸረንና ሞራልና ስንቅ የተሰጠን አይነት ኮንፈረንስ ነበረ። በኮንፈረንሱ የተለያዩ ታዋቂ ሰዎች ቀርበው ንግግር አድርገዋል። በአጠቃላይ ስናየው ግን
ህወሓት የኢትዮጵያ ጠላት መሆኑ ያስመሰከረንበት ቀን ነበር ትናንት። እውነትም ሁሌ እንደጋግመን እንደምንለው የኢትዮጵያ ህዝብ ህወሓት እንደሚጠላ የትግራይ ህዝብ ግን እንደሚወድ፣ የትግራይ ህዝብ ግን በኢትዮጵያውነቱ ኮርቶ የመኖር መብት እንዳለው ያረጋገጥንበት ስፔሻሊ ከኢትዮጵያ ውጪ ያሉ የትግራይ ተወላጆች ዋስትና ያገኙበት ኮንፈረንስ ነበር። ብዙ ሰዎች ወጥተው ሲናገሩ ህወሓትና የትግራይ ህዝብ የተለያዩ ናቸው ብለው ምስክር ሰጥተዋል። አዲስ አበባ ውስጥ ያሉ ይሁን ከአዲስ አበባ ውጭ በተለያየ ሀገራችን ክፍለች የተወላጆች ሙሉ ደህንነታቸው እንደሚጠበቅ፣ በዚህ ላይም ፈንቅል ከሚመለከተው አካል በመሆን አስፈላጊው እርምጃ እንደሚወስድ ቃል የገባንበትና በፊት ትግላችን በምን አቅጣጫ መሄድ እንዳለበት አቅጣጫ ያስቀመጥንበት ትልቅ ኮንፈረንስ ነበረ። በዚህ አጋጣሚ ለኮንፈረንሱ ስኬት የደገፋችሁን የግል ባለ ሀብቶች፣ የፈንቅል ደጋፊዎች በጣም በጣም ከልብ እናመሰግናለን። እኛም ይህ ድጋፋችን ጠብቀን ቃላችን ጠብቀን አሁንም ፈንቅል አይሆነ ትግል እንደሚያደርግ በዚህ አጋጣሚ እንግዲህ የመጨረሻው ንግግር የሚሆነው ስለ ተደረገው የግድያ ሙከራ ነው። እንግዲህ በቀን በነሐሴ 1 12ኛው ወር 2002 ዓመት በነሐሴ 1 እኔም እንደ ዘወትር ሁሌ የሚያደርገው ፈንቅል ባወጣው የጨረታ መስፈርት መሰረት ያሸነፈ ሆቴል ጌትፋም ሆቴል ለስብሰባችን ቼክ ለማድረግ ሲሄድ ከጠዋት ቼክ ወጣ ለካ እየተከተሉኝ ነበርና እንዳጋጣሚ ነው 22 ዘመናዊ ቁርስ ቤት በሚባል አካባቢ ስደርስ ከዛ መጥተው አንዱ በድንጋይ ወርውሮ ሊመታኝ ሲል ከጎኔ የነበረው የሚባል እንግዲህ የሰውዬ በጣም ከኔ ጋር አብሮ እየሰራኝ ያለው የኔም ይጠብቀኝና በጣም ጥሩ ሰው ነው። እንግዲህ ለዚህ ሰውዬ አሁንም ምስጋናን ከፍታ ያላቀርባለሁ። ስለዚህ ደቻሳ ማለት በግል ጥረቱ በራሱ ፈንቅልን እየተከባከበ ፈንቅልን እየጠበቀ የሚገኝ በጣም ምርጥ ኢትዮጵያዊ ነው። በዚህ አጋጣሚ ስለዚህ ደቻሳ በጣም አመሰግናለሁ። ከዛ በኋላ ወጣቶችም ሌሎችም አውቀው አምስት ሰዎችን ነበሩ ግርግር ፈጠሩ። ግን ግርግር ቢፈጥሩም በአከባቢው የነበረ ማህበረሰብ በቁጥጥር ስር ውለዋል። እኔም ደህንነት የተጠብቆ ወደ ፖሊስ ጣቢያ ገባሁ። ከዛ በኋላ ክስ አስገብቻለሁ። ባለኝ መረጃ መሰረትም ለጊዜው ሁለት ሰዎች እንደተያዙ መረጃ አለኝ። ስለዚህ አሁን እዚህ ላይ ሊሰመር የሚገባው ነገር ምንድነው? ህወሓት መተናኮሉ አይቀርም። ህወሓት እኛን ለመግደል ተኝቶ እንደማያድር እናቃለን። ግን ቢገድለንም የፈለገ ተአምር ቢመጣም ትግሉ አያቆምም። ፈንቅል የአንድ ሰው ብቻ አይደለም። ፈንቅል የሚኪ የኢሳቅ የመብራቱ ወይ የማነ ብቻ አይደለም። ወይ የጥላሃን ወይ የወድ ሻምበል ብቻ አይደለም። ፈንቅል የሁሉም ህዝብ ነው፣ የትግራይ ህዝብ ነው። ስለዚህ እኛ ለኢትዮጵያ ለመሞት አሁንም ዝግጁ ነን። አሁን እንግዲህ እግዚአብሔር ተመሰገነ ይሁን ደህንነታችን ተጠብቆ ትግላችን ወደ ላቀ ደረጃ እየተሸጋገረና በድል ማግስት እንገኛለን። ውድ ኢትዮጵያውያንም የተለመደ ድጋፋችሁ እንዳትተው። ምክንያቱ ህወሓት የጋራ ጠላታችን ነው። ህወሓት አይጠፋ ልንተኛ አንችልም። ይቺ ሀገር ህወሓት ካልጠፋ ሰላም ልትሆን አትችልም። እውነታው ይህ ነው። በሀገር ውስጥም በውጭ አላችሁም ፈንቅልን ደግፉ ለማለት እፈልጋለሁ። አሁን ሁሉም ነገር ትግላችን ወደ ላቀ ደረጃ ወደዋል። አመሰግናለሁ። ፈንቅል ያሸንፋል፣ ፈንቅል ያሸንፋል፣ ፈንቅል ያሸንፋል።